ሰላም ጤና ይስጥልኝ ክብራትና ክብሯን የብርሃን ቴሌቪዥን አድማጭ ተመልካቾች እንደምናላችሁ በያላችሁበት ሰላምና ጤና እንድትሆኑ የዘውት ምኞታችን ነው ብራንድ ቴሌቪዥን አዲስ አበባ በሚገኘው በተለያዩ ሪፖርተሮቻችን አማካኝነት በየዕለቱ አዳዲስና ወቅታዊ መረጃዎችን እያደረስናችሁ እንገኛለን ዛሬ እንደተለመደው የተለያዩ መረጃዎችን ለማካፈል ወደ ስቱዲዮ ገብተናል ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብራንድ ቴሌቪዥን የመጀመሪያው መረጃችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የጠቅላይ ሚኒስትር አማካሪ ቡድንን ሰብስበው ማነጋገራቸው ተገልጿል ዘገባው የኢትዮጵያ ዜና አገልግሎት ነው መረጃው እንደሚለው ከሆነ ጠቅላይ ሚኒስትር አብይ አህመድ በይፋዊ ማህበራዊ ትስስር ገጻቸው ባሰፈሩት መልእክት ዛሬ በአይነቱ የመጀመሪያ የሆነውን የጠቅላይ ሚኒስትር አማካሪ ቡድን ሰብስቤ አነጋግሬ ያለሁ ብለዋል ጠቅላይ ሚኒስትሩ አክለውም በተለያዩ ጉዳዮች ላይ ጠንከር ያሉ ግብአቶችን የማምጣትና ለትግበራ ሊሆኑ የሚችሉ ሀሳቦችን የማመንጨት ስራ እንዲሰሩ አቅጣጫ አስቀምጫለሁ ሲሉም ገልጸዋል የነዳጅ ግብይት ሪፎርም ውጤት እያስመዘገበ መሆኑ ተገለጸ ከአንድ ዓመት በፊት የተጀመረው የታለመለት የነዳጅ ድጎማ ውጤት እያስመዘገበ መሆኑ ተገልጿል የንግድና ቀጠናዊ ተሰሰር ሚኒስቴር ተግባራዊ ከተደረገ አንድ ዓመት ከስድስት ወር የሆነውን የታለመ የነዳጅ ድጎማ ማፈጻጸምን ከባልድሻ አካላት ጋር ግምገማ አድርጓል በግምገማውም ሪፎርሙ ይዘውት ከተነሳው ዓላም አኳያ በነዳጅ ድጎማ ምክንያት መንግስት ላይ የነበረውን የእዳ ጫና በመቀነስ በነዳጅ ስርጭት እየተስተዋለ ያለውን ብክነትና ህገወጥነት በማስቀረት ከፍተኛ ውጤት ማስገኘቱ ተመላክቷል በትግበራ ሂደቱ የተመዘገቡ ተጠባቂ ውጤቶች እንዳሉ ሆኖ አሁንም በርካታ ችግሮች መኖራቸው የተገለጸ ሲሆን አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን በድጎማው ተጠቃሚነታቸውን ከማረጋገጥ አንጻር የሚቀሩ ስራዎች መኖራቸው ተጠቅሷል በመድረኩ ውጤታማ ስራዎችን አጠናክሮ በማስቀጠል ለችግሮቹ በጥናት ላይ የተመሠረተ መፍትሄ በማበጀት የተጀመረውን የታለመ የነዳጅ ድጎማ ስርዓት በአጭር ጊዜ ውስጥ ሙሉ በሙሉ ተግባራዊ ማድረግ የሚያስችል አቅጣጫ ተቀምጧል ከ6 ሚሊዮን ዶላር በላይ በማሸሽ የተጠረጠሩ ስድስት የጉምሩክ ሰራተኞች ላይ የክስ መመስረቻ ጊዜ ተፈቀደ ከ6 ሚሊዮን የአሜሪካ ዶላር በላይ በ26 ግለሰቦች እንዲሸሽ በማድረግ የተጠረጠሩ 6 የጉምሩክ ሰራተኞች ላይ የክስ መመስረቻ ጊዜ ተፈቅዷል ግለሰቦች ሀገሪቱን የውጭ ምንዛሬ በማሳጣት የተጠረጠሩ ናቸው አቃቤግ በስድስቱ የቦል ኤርፖርት ቅርንጫፍ የጉምሩክ ኮሚሽን ተጠርጣሪ ስራዎች ላይ የሙስና ወንጀል ክስ ሊመሰረት መሆኑን ለፍርድ ቤቱ መግለጹን ተከትሎ ነው የክስ መመስረቻ ጊዜ እየተፈቀደው ስድስቱ ተጠርጣሪዎች ምትኩ አበባው ግርማ ባፋ፣ እንግዳ አቦ ማቴዎስ ከታም ቤተልሔም ንጉሴ እንዲሁም ሜላት መስፍን ይባላሉ ተጠርጣሪዎቹ 26 ግለሰቦች በተለያየ ጊዜ ከውጭ አገር ይዘው የገቡት የአሜሪካን ዶላር ነው በማለት ዲክሌር በማድረግ በየደረጃው ከፍተኛ ቁጥር ያላቸውን የገንዘብ መጠን ቀንሶም ሰርዞና ደልዞ ሲስተም ላይ በማስቀመጥ እንዲሁም ሰነድ በመሰወር በአጠቃላይ ከ6 ሚሊየን በላይ የአሜሪካን ዶላር በግለሰቦቹ እንዲሸሽ አስደርገዋልም ተብለው በመጠርጠራቸው ምርመራ ሲከናወንባቸው እንደነበር መዘገባችን አይዘነጋም በተጠርጣሪዎቹ ላይ የምርመራ ስራውን ሲያከናውን የቆየው የፌደራል ፖሊስ መርማሪም ምርመራውን ማጠናቀቁና የምርመራ መዝገቡን ለአቃቤ ህግ ማስረከቡን ዛሬ ለችሎት አስታውቋል የሙስና ጉዳዮች ዳይሬክቶሬት አቃቤ ህግ በበኩሉ ትርጉም የሚፈልጉ ሰነዶችን ገሚሱን አስተርጉሞ በተጠርጣሪዎች ላይ የሙስና ወንጀል ክስ ለመመስረት እንዲያስችለው የ15 ቀን ጊዜ እንዲሰጠው ፍርድ ቤቱን ጠይቋል ተጠርጣሪዎቹ በበኩላቸው ትርጉም የሚፈልጉ ሰነዶችን ለማስተርጎም ተጨማሪ ጊዜ አይወስድም ሲሉ ተከራክረዋል የቤተሰብ አስተዳዳሪ መሆናቸውንና ቋሚ አድራሻ እንዳላቸው ገልጸው የዋስትና መብታቸው እንዲከበርም ጠይቀዋል አቃቢ ህግ በበኩሉ እንዲሸሽ በተደረገው የአሜሪካ ዶላር በሀገሪቱ ላይ ጉዳት መድረሱን ጠቅሰዋል ከአስር ዓመት በላይ በሚያስቀጣ አንቀጽ የሚከሰሱ መሆኑ ገልጾ የዋስትና ጥያቄያቸውን ተቃውሞ ተከራክሯል ክርክሩን የተከታተለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት የተጠርጣሪዎቹ የዋስትና ጥያቄ ውድቅ በማድረግ አቃቤ ከጠየቀው 15 ቀናት ውስጥ 10 ቀን የክስ መመስረጃ ጊዜ ፈቅደዋል ዘገባው የፋና ብሮድካስቲንግ ኮርፖሬት ነው ተቋማት ብሔራዊ የምክክር ኮሚሽኑን ሊደግፉት እንደሚገባ ተጠቆመ ብሔራዊ ምክክር ኮሚሽኑን ተቋማት በልዩ ሁኔታ ሊደግፉት እንደሚገባ ተጠቁሟል በቅርቡ ወደ ውይይት እንደሚገባ የተነገረለት ብሔራዊ ምክክር ኮሚሽን እስካሁን የነበረው ሂደትእና ቅብሉነቱ መልካም እንደሆነ ለፋና ብሮድካስቲንግ ኮርፖሬት ያነጋገራቸው ኮሚሽነሮች ተናግረዋል ያለፉ ስብራቶች እንዲጠገኑ ትውልድም እንዲድም ፈጣን ውይይት ዛሬም ልዩ አማራጭ ነው ያሉት የኮሚሽኑ ዋና ሰብሳቢ ፕሮፌሰር መስፍን አርአያም ችግሮቹን በጊዜና በፍጥነት ፈቶ ወደ አንድነት ማምጣት ያስፈልጋል ብለዋል ኮሚሽነር ዶክተር ዮናስ አዳዬ በበኩላቸው ውይይቱ ሲጀመር የሚፈጠሩ እንቅፋቶች እንዳይኖሩ ተቋማት ግንባር ቀደም መሆን አለባቸው ሲሉ ተናግረዋል ኮሚሽነሩ አክለውም ዩኒቨርስቲዎች መገናኛ ብዙሃንና የሲቪክ ማህበራት ለምክክር ኮሚሽኑ ድጋፍ ለማድረግ ሁሉንም በሮቻቸውን ክፍት የማድረግ ኃላፊነት እንዳለባቸው ነው ያነሱት ይህ ምክክር የተሳካና ተምሳሌታዊ ይሆናል ብለው እንደሚያምኑ የገለጹት ፕሮፌሰር መስፍን አራያ ለዲሞክራሲ መሰረት በመጣል ቀጣዩ ትውልድም በተሻለ መንገድ እንዲጓዝ ያግዛል ነው ያሉት ወላጅ አባቱን በሽጉት ተኩሶ የገደለው ግለሰብ በ23 አመት ጽኑ ስራ ተከጣ ወላጅ አባቱን በሽጉት ተኩሶ የገደለው ነብዩ ዘላለም የተባለ ግለሰብ በ23 ዓመት ጽኑ ስራ መቀጣቱ ተገልጿል ያቃብ ህግ የክስ መዝገብ እንደሚያስረዳው ነብዩ ዘላለም ህዳር 12 ቀን 2013 ዓ.ም ተምረት በቦሌ ክፍለ ከተማ ወረዳ አንድ ቦሌ ሚካኤል ቤተክርስቲያን ፊት ለፊት ቴሪባር አካባቢ ወላጅ አባቱ ሟች ዘላለም ገብረ ሚካኤልን በሽጉጥ ጭንቅላታቸውን ሶስት ቦታ ላይ በመምታት ሕይወታቸውን እንዲያልፍ በማድረጉ የወንጀል ሕግ አንቀጽ 5391 1 ስር የተደነገገውን በመተላለፍ በከባድ የሰው መግደል ወንጀል አቃቢ ሕግ ክስ መስርቶበታል ክርክሩን የመራው የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ አንደኛ ሰው ግድያና ከባድ ውንብንና ወንጀል ችሎት መሆኑ ተገልጿል ተከሳሹ ክሱ በችሎት ተነቦለት ድርጊቱን ስለመፈጸሙ ተጠይቆ ክዶ የተከራከረ ቢሆንም አቃብ ህግ ተከሳሹ ወንጀሉን ስለመፈጸሙ በበቂ ማስረጃ በማረጋገጡ የጥፋተኝነት ፍርድ የሰጠው ፍርድ ቤት ሐሳስ 27 ቀን 2015 ዓ ም በዋለው ችሎት በተከሳሹ ላይ በቅጣት አወሳሰን መመሪያው መሰረት በ22 ዓመት ጽኑ ስራት እንዲቀጣና ከማኅበራዊ አገልግሎት ለአምስት ዓመት እንዲታገድ ሲል ወስኖበታል በተጨማሪም ውሳኔው ከተሰጠ በኋላ ተከሳሽ ዳኞችን በችሎት ፊት ውሳኔያችሁ የማይረባ ነው ከተፈታ በኋላ አሳያቸዋል በማለቱ በችሎት መድፈር በአንድ ዓመት ቀላል እስራት መቀዳቱን ከፍትህ ሚኒስቴር ያገኝነው መረጃ ያመላክታል የበጀት ዓመቱ የመጀመሪያው ስድስት ወራት አፈጻጸም ኢትዮጵያ ወደ ተሻለ ምዕራፍ በማሸጋገር ረገድ ተስፋ የሰጠ ነው ሲሉ ሚኒስትሮች ተናገሩ የበጀት ዓመቱ የመጀመሪያው ስድስት ወራት አፈጻጸም ኢትዮጵያን ወደ ተሻለ ምዕራብ በማሸጋገር ረገድ ተስፋ የሰጠ መሆኑን ሚኒስትሮች ገልጸዋል በቀጣይ በአፈጻጸሙ የታዩ መልካም ጎኖችን ማስቀጠልና የተስተዋሉ ድክመቶችን ለማረም በትኩረት እንደሚሰራ ማረጋግጠዋል የበጀት ዓመቱ የመጀመሪያ ስድስት ወራት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የገበታ ለአገር ፕሮጀክት አካል በሆነው ሀላላ ኬላ ተካሂዷል በመድረኩም በዘንድሮ በጅት ዓመት የኢትዮጵያ ኢኮኖሚ በ7.5 በመቶ እንደሚያድግ ያለፉ ስድስት ወራት አፈጻጸም ማመላከቱን የተገለጸው ከዘርፎቹ አፈጻጸም መካከል ግብርና በተለይ ደግሞ በሰብል ልማት የተሻለ ውጤት ማስመዝገቡ ተጠቁሟል የግብርና ሚኒስቴር ዶክተር ግርማ አመንቴ እንደገለጹት ዘርፉ አሁንም የኢትዮጵያ ኢኮኖሚ መሰረት መሆኑን ይናገራሉ ባለፉት ሶስትና አራት ዓመታት በግብርናው ዘርፍ አዳዲስ ኢንቨስተሮችና ተመክሮችን ተቀርጸው ወደ ሥራ በመገባቱ ለውጥ መታየቱን ጠቁመዋል ዘርፉ ለዚህ ደረጃ እንዲበቃም በመንግስት በኩል በርካታ ማበረታቻዎች መደረጋቸውን ጠቁመው መካናይዜሽን እንዲስፋፋና ዘርፉ ቴክኖሎጂ እንዲጠቀም በማድረግ ሰፊ ሥራዎች መሰራታቸውን ገልጸዋል በዚህም በዘርፉ እንደ ሀገር ተስፋ የሚሰጥ የሚቆጠር ውጤትም መመዝገቡ ጠቁመዋል የኢንዱስትሪ ሚኒስቴር መላኩ አለበል በኩላቸው። በተለይ የኢትዮጵያ ታምርት እንቅስቃሴ አምራች ዘርፉን ማነቃቃቱን ተናግረዋል በግማሽ ዓመቱ ስድስት አዳዲስ ምርቶች ወደ ዓለም ገበያ መግባት መቻላቸውን ጠቁመው በዚህም ከዚህ ቀደም ያልታዩ ገበያዎች ጋር መድረስ መቻሉንም ገልጸዋል ከውጭ የሚገቡ ምርቶችን በአገር ውስጥ ለመተካት በተሰራው ስራ አንዳንድ ምርቶችን ከመተካት ባለፈም ወደ ውጭ መልክ መጀመሩን ጠቁመዋል የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በበኩላቸው። በግማሽ አመቱ የትምህርት ስርዓቱንም ምን ደረጃ እንደሚገኝ የሚያመላክት ውጤት የተገኘበት እንደነበርም ገልጸዋል በቀጣይም ከችግሩ በመነሳት ዘለቄታዊ መፍትሄን ለማስቀመጥ በቅርቡ ወደ ስራ እንደሚገባም ጠቁመዋል የከተማና መሠረተ ልማት ሚኒስቴር ጫልቱ ሳኒ ዜኮችን የቤት ባለቤት ለማድረግ ጠንካራ ስራ በመሰራት ላይ መሆኑ ገልጸዋል በስድስት ወራትም 1000 ቤቶችን በግል ሴክተሩ አስተባባሪነት ለመገንባት ታቅዶ 80ሺህ ቤቶች መስራት መቻሉን ጠቁመዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በገበታ ለአገር አካል በሆነው ሀላላ ኬላ የተካሄደው የበጀት ዓመቱ የመጀመሪያ ስድስት ወራት አፈጻጸም ግምገማ ተጠናቋል ዘገባው የኢትዮጵያ ዜና አገልግሎት ነው ክብሯትና ክብሯን የብርሃን ቴሌቪዥን አድማ የተመልካቾቻችን ለዕለቱ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ በመረጃዎቻችን ላይ ሀሳብ አስተያየት የሚኖራችሁ ከሆነ በኮሜንት ላይ ጻፉል ጥያቄ የሚኖራችሁ ከሆነ ደግሞ ለጥያቄዎች ምላሽ እንሰጣችኋለን ለአሁኑ ያዘጋጀናቸው መረጃዎች ይህንን ይመስላሉ ስለተከታተላችሁን ከልብ አርጌ አመሰግናለሁ ተስፋዬ ገብረ ማርያም ነበርኩኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን በያላችሁበት ሰናይ ጊዜ